መዳን በቅጽበት እንጂ በሂደት አይደለም የሚሉትን ሰዎች አንድ ጥያቄ እስቲ እንጠይቃቸው። ከዚህ ቀጥሎ ያሉትን እንዲመልሱልን እንፈልጋለን። አንደኛ፣ ሰው ባመነበት ቅጽበት የሚድን ከሆነ ወዲያውኑ ካመነ የሚጸድቅ ከሆነ መውደቅ ለምን ኖረ? በሉቃስ ወንጌል ምዕራፍ 22 ቁጥር 30 ላይ በ12ቱ የነገድ እስራኤል ላይ ለመፍረድ በ12ቱ ዙፋን ላይ ወንበር ላይ ለመቀመጥ ቀድሞ የተነገረለት የተመረጠ ከ12ቱ ጋር ከዋለበት ውሎ ካደረበት አድሮ ብዙ ምስጢር ያየ የተማረ ይሁዳ ለምን ወደቀ? ሉቃስ 22 ቁጥር 2 እስከ 6 ላይ ሰይጣን በልቡ ገባና ንጹህ ደም አሳልፎ ሸጠ ወደቀ። አይደለም እንዴ? ስለዚህ ቅርብ ያለው ይሁዳ ወድቆ ሳይጸድቅ፣ ሩቅ ያለው እኮ ኢትዮጵያዊ ጃንደረባ ነው እኮ ተጠምቆ የዳ ነው። ቅርብ ያለው አጠገቡ ጌታን ተቀብሎ ውሎ አብሮ አድሮ ሁሉን ነገር አይቶ ተአምሩን የሚያደርገውን ነገር ሁሉ ቃሉ በውስጡ ገብቶ እኮ ሰይጣን በልቡ ገባና ወድቋል። ታዲያ ባመነበት ቅጽበት ሰው የሚድን ከሆነ ለምንድን ነው ይሁዳ የተኮነነው? ይሁዳ የወደቀው እስከዛሬ ድረስ ይሁዳን ወደቀ ካደ ካደ የምንለው ቀድሞ አምኗል፣ ቀድሞ ጌታን ተቀብሏል። መቀበል ብቻ ሰላም አምሮ ውሎ እያደረ ነው። ስለዚህ ሰው ጌታን በተቀበለበት ቅጽበት ሳይሆን የሚድነው እስከ መጨረሻው ድረስ የተቀበለውን አምኖ ኖሮ ሲያረጋግጥ ነው። ሐዋርያት 6 ቁጥር 6 ላይ ኒቆላዎስ እርሱ ከሰባቱ ዲያቆናት አንዱ ነበር አይደል እንዴ? ሐዋርያት ሥራ ምዕራፍ 6 ቁጥር 6 እና ራእይ 2 ቁጥር 6 ላይ ሐዋርያት እጅ ጭነውበት ጌታን እኮ ተቀብሎ ነበር። ሐዋርያት እጅ ጭነውበት ጌታን ተቀብሎ የነበረ ኒቆላዎስ እርሱ ለምን ወደቀ? ባመነበት ቅጽበት መዳን ከሆነ ለምን ሊወርቅ ቻለ ስትል፣ ሰው እመን ትድናለህ ማለት ለመዳን እድሉ ተሰጥቷልና ወደ በሩ ገብታ እስከ መጨረሻ ተጠቀመው ነው። ሐዋርያት 8 ቁጥር 9 እስከ 24 ላይ ሲሞን መሰሪ ጌታን በሰማርያ ሐዋርያት እጅ ጭነውለት ጌታን ተቀብሏል። አማኝ ነው አይደለም እንዴ? ስለዚህ እሱ የሆነው ጌታን ተቀበልኩ በርቶልኛል፣ እኔ ኢየሱስ ተከታይ ነኝ፣ ያ ጨለማ ዘመን አለፈ እያለ ነበር የሆነ ወቅት በየመንገዱ አይደለም። ምን አደረገ መሰለህ? ከዛ በኋላ እኔ አለ አምላክ ነኝ። መጀመሪያ ላይ አለ ለአይሁዳውያን እግዚአብሔር አቡኝ የተገለጥኩ፣ ለፍልስጤም እግዚአብሔር ወልዶኝ የተገለጥኩ፣ ለአህዛብ እግዚአብሔር መንፈስ ቅዱስ የተገለጥኩ ብሎ 12ቱን ሐዋርያት 36ቱን ቅዱሳን 72ቱን አርድእት 120 ቤተሰብ አስከትሎ በሰይጣን ተከሻ በመናፍስት በአጋንንት ተከሻ ላይ ተጭኖ አድርጋለሁ ሲል ቅዱስ ጴጥሮስ ቀድሞት ሮም ደረሰና ሲያማትብበት ከስክሶት አለ። ታዲያ ሲሞን መሰሪ ጌታን የተቀበለ ሐዋርያት እጅ ነው የጸለዩለት አማኝ አዲስ አማኝ የነበረ ሰው መውደቅ ከሌለ ባመነበት ቅጽበት መዳን ከሆነ ለምንድን ነው የወደቀው? ሁለተኛ ጢሞቴዎስ 4 ቁጥር 10 ላይ ዴማስ አምኖ ተከትሎ ነበር። አማኝ ነው አይደለም እንዴ? ጌታን የተቀበለ ነው። ግን ኋላ ላይ ሆዴ ሙላ ደረቴ ይቅላ ብሎ የተሰሎንቄን ቆነጃጅት ሴቶች አየና የክርስቶስን ፍቅር በዓለም ለውጦ ተመለሰ፣ ተሸነፈ፣ ተለየ። ያውም ቅዱስ ጳውሎስ የሞት ፍርደኛ ሆኖ በችግሩ ሰዓት ነው ጥሎት ሄደ። ለምን መውደቅ ኖረ? ለምን ሄደ ታዲያ? ይሄን ማን ነው የሚመልሰው? ነው ትዕቢት እኮ ነው። ይህን ሁሉ የመጣው ድኛ ትዕቢት ነው። አባ መቃሪዎስ 7 ዓመት ሙሉ በጾምና በጸሎቱ አጋንንት እሱ የደረሰበት እንዳይደርስ አድርጎ ነበር በጾም በጸሎቱ። ኋላ ነፍሱ ከእግዚአብሔር ተለይታ ወደ እግዚአብሔር ሲሄድ ሰይጣን መቃሪዎስ መቃሪዎስ አመለጥከኝ አመለጥከኝ አለ። ከዛ አየና አይ ሰይጣን እስከ ዛሬ ብልጥ ትመስለኝ ነበር፣ ለካ ጅል ጅላጅል ነህ። ምን ነው አሁን ገና ለገና በመላእክት ታጅበው ሄደ ብለህ ነው አመለጠ የምትለው? እግዚአብሔር ጋር ደርሼ በቀኝ ቁሚ በለኝ በግራ ቁሚ በለኝ ገነት ግባ ይበለኝ ሲኦል ግባ ይበለኝ ምኑን አወቅከውና ነዋል። አባቶቻችን በመላእክት እንኳን ታጅበው የተዘመረላቸው እንኳን በብርሃን ተውበው ነጭ ለብሰው ሰማይ ተከፍቶ የታያቸው ቢሄዱ እንኳን ገና ነኝ ነው የሚሉት። ዛሬ እዚህ ሳንጀምረው ሁሉ ነገር አበቃ የምንል ከሆነ ተሳስተናል። ሁሉ ነገር ባመንበት ቅጽበት ሳይሆን የሚያበቃው አምነን የእምነት አደራችንን ለሰጠን ለእግዚአብሔር ስናስረክበው አደራህን አልበላሁ ባስቀመጥከኝ ባሰማራኸኝ ቦታ አለው ሲል ነው። በጎችን ለምንድን በጻድቃን የመሰላቸው? በጎቹን በቀኙ እኮ ነው የሚለው አይደለም? በቀኙ ፍየሎችን በግራ ሲል አሁን የፍየሎቹን እኮ ባህሪያቸው እኮ ነው። በጎች እኮ እረኛቸው ባሰማራቸው ቦታ ብቻ ነው በዛ መስክ ተሰማርተው የሚገኙት። ፍየሎች ግን እዚህ ያሰማራቸው ላጥ ብለው እዛ ይጠፉብሃል፣ አይገኙም እዛ ቦታ ላይ። ስለዚህ ተኩሎ ይጨርሳቸዋል። ጻድቃንም አምላካቸው ፈጣሪያቸው እግዚአብሔር በሰጣቸው እምነት አባቶች በሄዱባት መንገድ እረኞቻቸው ባሰማሯቸው በዛች ቦታ ላይ ጸንተው በእምነት በምግባር በሃይማኖት አምላክ
አምላካቸው እግዚአብሔር ሲመጣ እዛው ቦታ ላይ እረኛቸው ታምነው ያገኛቸዋል። ፍየሎችን ግን አገኛቸው። ለመጀመሪያማ ፍየሎችን በሰማሩበት ነበሩ። ኋላ ላይ ብትተን ብለው እረኛቸውን ሲያባክኑ እነሱን ሲባክኑ ጨርሻ ላይ ጥፋት ነው። ስለዚህ ትክክለኛ ክርስቲያን መጽሐፍ ቅዱስን የሚያምን ሰው እምነትን ከሥራ ጋር የሚገልጠው ሰዎችን ከቤተክርስቲያን ለማውጣት የሚጠቀሙበት ነገር ና ወዲያው እዚህ ጋር ያንተ ነገር ያበቃል፣ በአቋራጭ ገብተሃል የሚል ነገር ነው። ያ ግን የለም። መጽሐፍ ቅዱስም አይነግረንም፣ አምላካችን ኢየሱስ ክርስቶስም አላስተማረንም፣ የሱስ ተከታዮች ሐዋርያትም አልሄዱበትምም፣ አልጻፉልንም፣ አልነገሩንም። እምነት ብቻውን አጸደቀ የሚል የለም። በእምነት መዳን ይቻላል። በእምነት ብቻ ግን የሚለው ትክክል አይደለም።